እሺ ሙቪ ሬንታል ላይ ሴቭ እና ፊል ማድረግ ሰርተናል አሁን ሊስት ቪው ላይ ፉል ሮ ሴሌክት ትሩ እናረጋለን ከዛ ይሄ ደግሞ ሴሌክት ሲደረግ የሚለውን ደግሞ ለመስራት ሊስት ቪው ላይ ደብል ክሊክ እናረጋግና ሊስት ቪው ሴሌክትድ ኢንዴክስ ቼንጅድ የሚል ይመጣል ስለዚህ if እዚህ ላይ መጀመሪያ ሴሌክት የተደረገ ኢንዴክስ ዶት ካውንት ግሬተር ዛን 0 ከሆነ ማለት አለብኝ ሴሌክት የተደረገ ካለ ነው ወደ ላይ ፊልም ማረጋው እዚች ዲዛይኗን ቨርቲካል በጎን በኩል እንክፈታትና እስኪ ዳታ ሎድ እናድርግ ያያየን አሁን እዚህ ጋር ሙሉ ዳታው ስላለ ይሄን ሙሉ ዳታ ወደዚህ ፊልም ማድረግ እንችላለን አንቸገር ምን አረጋለሁ cbo movie.text ከየት ላይ ነው ማገኘው list view movie rental dot items of selected indexes of 0 ከተመረጡት ውስጥ የመጀመሪያው dot sub items of 1 id ነው sub items of 0 id ነው ስለዚህ movie title እንኳን እንፈልገው sub items of 1 ነች ማለት ነው dot text ይሄ movie text ይሰጣኛል ከዛ rental date ደግሞ dtp rental date dot value ከዚሁ ላይ ነው ማመጣው እሺ list view dot items ይሄ of index 0 copy paste መዝጋት dot sub items of 2 dot text እሺ ስለዚህ ይሄ ምን ይለኛል string ነው ወደ date time ቀየረው ምክንያቱም ይሄ value date time ስለሆነ ስለዚህ date time dot parse ስላለው ማለት ነው ይሄ it's all about parsing ከዛ dtp return date dot value ደግሞ አሁን ይሄ መጀመሪያ ይሄንን ሴት ከማድረጌ በፊት if ማለት አለብኝ ካለ ነው አይደል ስለዚህ እቺ ሶስተኛው ኮለም not equal to string.empty return date አለ ማለት ነው return dateን ፊል አረጋለሁ ማለት ነው datetime.parse ብዬ እንደዚህ ከዛ ምንድነው የሚቀረኝ movie rental ላይ rented to እና price txt rented to dot text ይሄንን ኮፒ አድርገን አንቺን አይዲዋን ብቻ መቀየር txt price dot text ደግሞ ይሄንን እንደገና ኮፒ እናደርገውና እቺ አምስተኛ ላይ ትሆናለች ማለት ነው ከዛ ግን ይሄ ዶት ቴክስት ነው ስለዚህ ያገኘሁትን አምጥቻ አስቀምጥበታለሁ ይሄ እስከ 5 ድረስ ሄድን ማለት 6 ኮለም አለው ማለት ነው ይሄ አይደል 1 2 3 4 5 6 ኮለም አለው ስለዚህ ፕሮፐርሊ ፊል ያደርግልኛል ማለት ነው ከዛ ፊል ካረኩ በኋላ አፕዴትን ስሰራ ምንድነው ማረጋው እዚህ ላይ ኤንቲቲ እንፈልጋለሁ ከዛ አፕዴት ማለት ኦልድ እና ኒው አለኝ ኦፍ ኮርስ ስለዚህ tbl movie rental new movie rental ብለን አንድ ክሬት እናድርግና ይሄንን ዳታ አሳይን እናረጋግበታለን ይሄንን አሳይን እናረጋግበት ግን ልክ ሴቭ ላይ ያለውን ኮፒ አድርጌ መውሰድ ይችላል only thing የምቀየረው እቺን ኦብጀክቷን ብቻ
ሙቪ ሬንታል የምትለዋን ኒው በሚል ቀይራታለሁ ሪተርንድም ከሆነ በዛው እሱን ይዞልኝ ይመጣል ማለት ነው ከዛ ኦልድ ደግሞ ያስፈልገኛል ስለዚህ tbl ሙቪ ሬንታል ኦልድ ሙቪ ሬንታል ከዳታቤዝ ነው የማመጣው ስለዚህ ኤንቲቲን ተጠቅሜ .tbl movie rentals dot where x equal to x.id እዚህ ጋር movie rental id ከዚች ላይ መውሰድ አለብኝ እዚህ ከዚች ላይ ለመውሰድ ምንድነው የምጠቀመው ኮድ እዚህን ኮድ ኮፒ እናርግና እዚህ ጋር እንቀይረዋለን መጀመሪያ int movie rental id ያስፈልገኛል እዚህ movie rental id int ነው movie rental id 0 ላይ ነው ያለው እዚህን ካስተካከልኩ በኋላ እዚህ ጋር int.parse ስላለው ማለት ነው አሁን movie rental id ያለችን በዚህ movie rental id .first or default ብዬ old movie rental id አመጣለሁ ማለት ነው በአይዲው ይሄ አፕዴት ስለሆነ ቅድም የተሳሳትነውን አይነት ስራ እንዳንሰራ እዚህ ጋር አይዲን አሳይን ማድረግ አለብን movie rental id ስለዚህ እቺን እዚህ ጋር ከላይ እንሰራታለን ማለት ነው እዚህ ጋር እንጠቀምበታለን እዛ ኦልድ እና ኒው አገኘው ማለት ነው ኦልድ እና ኒው ካገኘው ከዚህ በኋላ entity dot entry ብዬ ኦልዱን ሰጠዋለሁ ዶት የኦልዱ current value dot set value አርግበት ቀይርበት በማ በኒው that entity save entity.save changes እዚህ አፕዴታችን እንደዚህ ነው የሚሆነው ዲሊታችን ደግሞ እንዴት ነው የሚሆነው እነዚህ እንወስዳለን አይዲው ያስፈልገኛል ኤንቲቲም ያስፈልገኛል ኤንቲቲውንና አይዲውን ተጠቅሜ ኦልድን አመጣለሁ ከዛ entity.tbl movie rentals.remove ለና remove ማድረገው ኦልድን ነው entity.save changes ስላለው ማለት remove ያደርገዋል ማለት ነው እዚህ CRUD ኦፕሬሽናችንን movie rentals ላይ ሰራን ማለት ነው እስኪ ራን አድርገን ቴስት እናድርገው እዚህ movie rental ላይ ይሄንን አፕዴት ማድረግ የምፈልገው ይሄንን is returned false ነው እዚህ አፕዴት አሁን ሜሴጅ ስላልሰጠነው ነው አፕዴት አድርጎታል movie rental ላይ ብንገባውን return date ባዶ አድርጎታል is returned false ስላረኩበት ወይም ራይት ስላላደረኩለት ማለት ነው እስኪ ትራይካችን መስጣቸውና ለሁለቱም ሜሴጅ ይኖረን እቺ ሜሴጇን ኮፒ እናርጋትና ከዛ ለአፕዴት ትራይካች ሜሴጇን ድጋሜ ኮፒ እናርግ እዚህ successfully update ካደረገ updated እንላለን exception ውስጥ ከገባ update failed ለዲሊትም እንደዛ try catch እንላለን እዛ ሜሴጇን ወስደን deleted ካለዛ ይሄ ፌል ካደረገ deleted fail delete failed ማለት ነው እስኪ አሁን ራን እናርግና ቴስት እናርግ እዚህ ኦፕሬሽንስ የሚለው ላይ movie rental ስንገባ አሁን ይሄኛው ሪተርን ተደርጓል ነበር እዚህ ሪተርን የተደረገው ትላንት ነው አፕዴት አሁን አፕዴትድ ይለኛል አሁን ዘግቼ በከፍተው መቼ ነው ሬንት የተደረገው በሁለት ነው ሬንት የተደረገው መጀመሪያ የተመዘገበ ዳታ ነው ሪተርን የተደረገው መቼ ነው በአራት ነው ሪተርን የተደረገው አልኩስ እዚህ ሷን አፕዴት አደረገልኝ ማለት ነው ይሄንን ደግሞ እስኪ ዲሊት እናርገው deleted እዚህ ኦፕሽንስ ላይ movie rental ብንገባ አንዷ ሪከርድ ዲሊትድ ሆናለች ማለት ነው ኦኬ እዚህ CRUD ኦፕሬሽናችን movie rental ላይ በዚህ ያልቃል ማለት ነው የሚቀጥለው ሌሰን ላይ ደግሞ
የመጨረሻውን ፎርማችንን CRUD ኦፕሬሽን እንሰራለን ማለት ነው እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን